በኢትዮጵያ የኮሮና ቫይረስ ስርጭት ካለፉት 3 ሳምንታት ወዲህ እንደ አዲስ ማገርሸቱን የጤና ሚኒስቴር አስታውቋል። የስርጭት መጣኔውም 12% መድረሱንና ሚኒስቴር መስሪያ ቤቱ ይህንን መረጃ አስቀውጣበት ሰዓት ድረስ 70 ሰዎች በቫይረሱ ተይዘው በሕክምና ተቋም በጽኑ ሕሙማን ክፍል ውስጥ ክትትል እየተደረገላቸው መሆናቸውን አሳውቋል። በዚሁ ዙሪያ ሪፖርተራችን ፍሳ ደሳለኝ ዝርዝር ዘገባ አሰናድቷል። ታምራዊት ወልዱ ታቀርባለች። የጤና ሚኒስቴር ዛሬ ለመገናኛ ብዙሃን በሰጠው መግለጫ ወቅታዊ የኮቪድ-19 ወረርሽኝንና አሁን ላይ በሀገራችን እየተሰጠ ያለውን የቫይረሱ መከላከያ ክትባትን የተመለከቱ አሁናዊ መረጃዎችን አጋርቷል። ሚኒስቴር መስሪያ ቤቱ በመግለጫው እንደ አውሮፓውያን አቆጣጠር በ2019 የኮቪድ-19 ቫይረስ በቻይና ከተከሰተ አንስቶ እስካሁን ባለው መረጃ መሰረት በአለማችን ከ530 ሚሊዮን በላይ ወይም ከግማሽ ቢሊዮን በላይ ሰዎች በቫይረሱ የተጠቁ ሲሆን ከነዚህ ውስጥም 6.3 ሚሊዮኑን ገድሏል ብለዋል። በሀገራችንም ከዛሬዋ ቀን ድረስ በአጠቃላይ ከ486000 በላይ ሰዎች በቫይረሱ መያዛቸውና ከነዚህ ውስጥ የ7530 ሰዎች ህይወት ማለፉን ያሳወቀው የጤና ሚኒስቴር ከሶስት ወራት በፊት በነበሩ ጊዜያት በቫይረሱ የሚያዙ ሰዎች ቁጥር 0 ደርሶ እንደነበር አስታውሷል። ይሁን እንጂ አሁን ላይ የቫይረሱ ስርጭት በሀገር አቀፍ ደረጃ ባለፉት 3 ሳምንታት ወዲህ እየጨመረ መሆኑን የሚያሳዩ ምልክቶችም ተስተውለዋል። ከጽኑ ህሙማን ቁጥር አኳያም በጣም ቀንሶ የነበረው ቁጥር አሁን ላይ እስከ 70 የሚደርሱ ሰዎች በጽኑ ህሙማን ክፍል ክትትል እየተደረገላቸው ሲሆን በቫይረሱ የመያዝ ምጣኔን በአማካይ 12% መሆኑን ጤና ሚኒስቴር አሳውቋል። ቫይረሱን ለመከላከል የሚወሰዱ ክትባቶችን በተመለከተም በኢትዮጵያ ከመጋቢት 4 2013 ዓ.ም ጀምሮ 42.6 ሚሊዮን የሚሆኑ ሰዎች የመጀመሪያ ዙር ክትባት መውሰዳቸውንና ይህም ከጠቅላላው ህብረተሰብ 64% የሚሆነውን ይሸፍናል ተብሏል። በተጨማሪም 36.3 ሚሊዮን የሚሆኑት ደግሞ ሙሉ በሙሉ መውሰድ የሚገባቸውን ክትባት መጠን እንደወሰዱ የተነገረ ሲሆን እኚህም ከጠቅላላው 54.3% ናቸው። በመሆኑም ከአንደኛውና ከሁለተኛው ዙር የክትባት ዘመቻ ውጤቶች ልምድ በመውሰድ ሶስተኛው ዙር የክትባት ዘመቻ ከሰኔ 2 2014 ዓ.ም ጀምሮ በሀገር አቀፍ ደረጃ እየተሰጠ ሲሆን የኦሮሚያ፣ አማራና ደቡብ ክልሎች ጥሩ አፈጻጸም ላይ መሆናቸው ተገልጿል። አዲስ አበባ፣ ሀረሪና ድሬዳዋ ደግሞ ያፈጻጸም ውስንነት ተስተውሎባቸዋል ያለው ሚኒስቴር መስሪያ ቤቱ በመሆኑም በቀሪ ጊዜያት እድሜያቸው ከ12 ዓመትና ከዚያ በላይ የሆናቸውና ከዚህ በፊት የኮቪድ-19 ቫይረስ ወረርሽኝ መከላከያ ክትባት ያልወሰዱ ሰዎች ክትባቱን እንዲወስዱ አሳስቧል። በእቅዳችን መሰረት ሙሉ በሙሉ ለማሳካት በዚህ በተቀሩት ጊዜያት በተለይም እድሜያቸው 12 ዓመትና ከዚያ በላይ የሆናቸው ከዚህ በፊት የኮቪድ-19 በሽታ የመከላከያ ክትባት ያልወሰዳችሁ የቤተሰብ ክፍሎች እድሜያቸው 12 ዓመትና ከዚያ በላይ የሆናቸው ከዚህ በፊት የኮቪድ-19 በሽታ መከላከያ ክትባት አንደኛ ዶዝ ወስዶ ሁለተኛውን ዶዝ ለመውሰድ ጊዜያቸው የደረሰ ሲኖና ፋይዘር ከ2 እስከ 4 ሳምንት ጊዜ ውስጥ መውሰድ ይችላሉ። የማይደገመው አንድ ዶዝ ብቻ የሆነው የጆንሰን ነው። እዚህ በፊት የኮቪድ-19 መከላከያ ሙሉ በሙሉ ክትባቱ ወስዶ 6 ወር የሞላቸው የማጠናከሪያ ቡስተር ዶዝ መውሰድ ይጠበቅባቸዋል። ከቫይረሱ ተለዋዋጭ ባህሪ አኳያ ነገ ምን ሊፈጠር እንደሚችል በውል የማይታወቅ በመሆኑ ህብረተሰቡ ሳይዘናጋ ጥንቃቄ እያደረገ ክትባቱ በሚሰጥባቸው ጤና ተቋማትና ክትባት መስጫ ጣቢያዎች በመሄድ እንዲከተብም ነው ዳይሬክተሩ የጠየቁት። ከዚህ ባሻገር ህዝብ በሚበዛባቸው የመንግስትም ሆነ የግል አገልግሎት መስጫ ተቋማት፣ በሃይማኖት ተቋማት፣ በገበያ ቦታዎች ያፍና ያፍንጫ መሸፈኛ ማስኮችን እንደ ከዚህ ቀደሙ ተግባራዊ እናድርግ ሲሉም ጥሪ አቅርበዋል።